መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ ለወልድኪ ለወልድኪ አምሳለ ደሙ። ስለ ዝማሪያችን የዝማሪው ባለቤት አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሰላም ለዝክረ ስምኪ ዘመን ክርጣይሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይ ተዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይታሐቁት ስሙ። እንደ ልጅሽ ደም ለሚጣፍጥ ድንቅ ለሆነ ስም አጠራርሽ ሰላምታ አቀርባለሁ። እናታችንን ድንግል ማርያምን ከቀድሞ ጀምሮ ለድህነት ምክንያት የሕይወት መሠረት አድርጎ ንጽሕት አድርጎ የሠራልን የፈጠረልን አምላካችን እግዚአብሔር ስሙ ይክበር ይመስገን። ውድ ተመልካቾቻችን፣ ባሳለፍነው ሳምንት ነገረ ማርያምን በተመለከተ ክፍል አንድ መርሃ ግብራችንን ተከታትለን ነበረ። ዛሬ ክፍል ሁለትን እንቀጥላለን። ድንግል ማርያም በነገረ ድነት ዙሪያ ያላት ድርሻ፣ ድንግል ማርያም የነገረ ማርያም መርሃ ግብራችን ክፍል ሁለት ይቀጥላል። ውድ ተመልካቾቻችን፣ ጠንከር ያለ መርሃ ግብር ነው። በአጽንኦት እንድትከታተሉት ነው ምንጋብዘው። በተለያየ አጋጣሚ ሆናችሁ መርሃ ግብሮቻችንን እየተከታተላችሁ ለምትገኙ ሁሉ እጅግ አድርገን ነው የምናመሰግነው። ወደ መርሃ ግብሩ እናልፋለን። አብረን እንከታተል። ማርያም ሆይ እንወድሻለን፣ እንሰግድልሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን ወልደሽልናልና ብጽሕትና ፍስሕት በሁሉ ዘንድ የተመሰገንሽ ብርክትና ቅድስት ንጽሕትም የሆንሽ አምላካችን እናት እመቤታችን ድንግል ማርያም ሆይ ልጅሽና ወዳጅሽ ይቅር እንዲለን ለምኝልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የማኅበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተመልካቾቻችን እንደምን ሰነበታችሁ? ባለፈው ሳምንት በሰንበተ ክርስቲያን በዚህ ቅበተ እምነት አምዳችን ነገረ ማርያምን አንስተን በክፍል አንድ መጻሕፍትና ሊቃውንት ስለ እመቤታችን ምን ይላሉ፣ እመቤታችን ቅድስት ድንግል ማርያም በነገረ ድኅነት ላይ ያላት ድርሻ ምንድን ነው የሚለውን አስመለከትናችሁ። ዛሬ ደግሞ በክፍል ሁለት መርሃ ግብራችን ባለፈው ጀምረን ሳንቋጨው በይደር የተውነው እመቤታችን በነገረ ድኅነት ላይ ያላት ድርሻ ስለ አማላጅነቷ መጽሐፍ ቅዱሳዊ መሠረትና እመቤታችን አታማልድም የሚሉ ክርስቲያን ሊባሉ ይችላሉ ወይ የሚለውን አንስተን ከሊቃውንተ ቤተ ክርስቲያን ጋር ቆይታ አድርገናል። አብራችሁን ቆዩ። እነሆ እመቤታችን በነገረ ድነት ላይ ያላት ድርሻ ይቀጥላል። ይሄ ነገረ ድህነት ውስጥ እመቤታችን ቅድስት ድንግል ማርያም ታላቅ ድርሻ እንዳላት ሊቃውንቱ ገልጠዋል። ከአይሁድ ቤተ ምኩራብ፣ ከአሕዛብ መስጊድ፣ ከመናፍቃን አዳራሽ ተዋህዶ ሃይማኖታችን ልዩ የሚያደርጋት ደግሞ በነገረ ድህነት ላይ ያላት ጥብቅ ትምህርት ነው እና እርስዎም እዚህ ላይ የሚጨምሩት ነገር ያው ሊቃውንቱ ተናግረውታል። በአብዛኛው የድንግል ማርያም ምስጢር ያው ስለማያልቅ እኔም ያለኝ ልበል ለማለት ያህል ነው። የሆነ ሆኖ ያው ድንግል ማርያም በነገረ ድህነት ያላት ሱቷ ነገረ ድህነት እኮ ራሷ ድንግል ማርያም ናት። መድኃኒት ክርስቶስ ከሆነ ወይም ነገረ ድህነት ስንል ሁለት ጣምራ ቃል ነው። ድህነቱን የምናገኘው በክርስቶስ ነው። የድህነቱ ደግሞ ዋና መሰረት ድንግል ማርያም ናት። በሌላ አነጋገር ስንገልጠው አሁን እግዚአብሔር ወልድ ቅድመ ዓለም ከአካል ዘበአካል ባህሪ ዘእምባህሪ ተወልዷል። በምስጢረ ስላሴ የግድ የእግዚአብሔር ወልድ አባት ማን ነው? እግዚአብሔር አብ ነው። በምስጢረ ስጋዊ ደግሞ ስንመጣ ምስጢረ ስጋዊ ማለት ነገረ ድህነት ነው። በነገረ ድህነት ደግሞ ስንመጣ ደግሞ ማለት ነው የድንግል ማርያም ድርሻ የአብን ያህል የእግዚአብሔር አብን ያህል ድርሻ አላት። እዚህ ጋር መለየት አለብን። ለመናፈቃንም በር እንዳይከፈት ልናብራራ ይገባል። ይህ ማለት እንደ እግዚአብሔር አምላክ ናት ማለት አይደለም።
ወላዲት አምላክ ናት ማለት ነው። እና ቅዱስ ጎርጎሪዮስ ያለውን እንጥቀስ። ቅዱስ ጎርጎሪዮስ ድንግል ማርያምን ከእግዚአብሔር ጋር ሲያነጻጽራት፣ በሌላ አነጋገር እናቱን ከአባቱ ጋር ሲያነጻጽራት ማለት ነው። እንዲህ ይጠቅሳል። ይትሕሥሡ ሎቱ እመ በሰማያት ሰማየ ሰማያት ሄዳችሁ በሰማይ እናት አለው ብላችሁ የእናቱን ነገር አትመራመሩ። ምክንያቱም በሰማይ አባት እንጂ እናት የለውም አለ። በሰማይ አባት እንዳለው አስረዳን። ዝቅ አለና ወይትሕሥሡ ሎቱ አበ በሊበ፣ በዚህ ምድር ደግሞ አባት አትፈልጉለት አለ። እናት እንጂ አባት የለውም። አሁን ተመልከት፣ በሰማይ ምን አለው? አባት አለው። በምድር ደግሞ ምን አለ? እናት አለችው። ስለዚህ በሰማይ ስንሄድ ምን ነው የምናገኘው? ምስጢረ ስላሴ ነው የምናገኘው። ወደ ምድር ስንመጣ ደግሞ ማን ነው የምናገኘው? እመቤታችን ድንግል ማርያም ነው የምናገኘው። ስለዚህ የነገረ ድህነት እናት፣ የነገረ ድህነት መሰረት ማን መሆኗ ነው? ድንግል ማርያም ሆና አገኘናት ማለት ነው። እንደውም ቅዱስ ቄርሎስ ምንድን ነው የሚለው? ወለ ንጽሕትኒ ድንግል ማርያም ንሰምያ እመእግዚአብሔር። ወለ ንጽሕትኒ ድንግል ማርያም ንሰምያ እመእግዚአብሔር። አንደኛ ንጽሕት ብሎ ንጽሕናዋን መሰከረ፣ ድንግል ብሎ ድንግልናዋን መሰከረ፣ ማርያም ብሎ ስሟን ጠራና ቅዱስ ቄርሎስ ወላዲት አምላክነቷን ሲገልጥ፣ በነገረ ድህነት ያላትን ነገር ሲገልጥ እመእግዚአብሔር የእግዚአብሔር እናት ናት አለ። አሁን ተመልከቱ እንግዲህ የእግዚአብሔር እናት መባል የምስጢር ምስጢር ነው። ይህንን ራሱ ድንግል ማርያም በልቧ የምትጠብቀው እንጂ የሊቃውንት ልሳን እንኳን የሚያብራራው አይደለም። ምክንያቱም ትልቅ ምስጢር ነው። እመቤታችን በልቧ ትጠብቀዋለች እንጂ እንደው ስጋዊ ደማዊ መምህር እንኳን ተመራምሮ የማይደርሰው መጥምቀ መለኮት ቅዱስ ዮሐንስ ያልደረሱ፣ ከዚያም ሐዋርያት ያልደረሱት፣ ከዚያም ሊቃውንት ያልደረሱት በድንግል ማርያም ልብ ብቻ የቀረ አለ። የድንግል ማርያም ሕሊና ውስጥ የታተመ ነገር አለ። የድንግል ማርያም ሕሊና ደግሞ ከአምላክ ሕሊና እኩል ነው ተብሎ ስለተገለጠ ያንን ምስጢር ማወቅ አንችልም። ወደዚህ ግን ስንመጣ እመእግዚአብሔር የእግዚአብሔር እናት። እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የነገረ ድህነት ጀማሪያችንም ፈጻሚያችንም ወደ ገነት ያገባል፣ ወደ መንግስተ ሰማያት የመለሰን፣ ከራሱ ጋር ያስታረቀን እሱ ነው። ከማን ነስቶ ስንል ከድንግል ማርያም በነሳው ስጋ፣ ከድንግል ማርያም በነሳው ስጋ ስንመለከተው ከድንግል ማርያም የነሳው ስጋ ደግሞ ነገረ ድህነታችን የተፈጸመበት ነው። ስለዚህ ድንግል ማርያምን እኮ ከእግዚአብሔር ዝቅ የሚያደርጋት አምላክ አለመሆኗ ብቻ ነው እንጂ በነገረ ድህነትማ የእሷን ስጋ እኮ ነው፣ ከእሷ የወሰደውን ስጋ እኮ ነው መልሶ ያበላ። ያዳነበት እኮ የእሷ ስጋ እኮ ነው። የትም እኮ አላመጣው፣ ጭቃ አንስቶ እኮ አይደለም። አዳምን ጭቃ አንስቶ እንደፈጠረው እኮ ጭቃ አንስቶ እኮ አይደለም ያወረሰን፣ የድንግል ማርያምን ስጋ አንስቶ እኮ ነው። እንኩ ብሉት ያለ ስጋው ደግሞ መድኃኒት ነው ካለ ያንን ስጋ ከማን የነሳው? ከድንግል ማርያም። ስለዚህ ድንግል ማርያም የነገረ ድህነት መሰረት ነው። ድንግል ማርያም ማለት ከእሱ የነሳው ስጋ ነው። ስጋዋ ደግሞ የነገረ ድህነት ዋና ምን ማለት እንችላለን? የነገረ ድህነት ዋና መሰረት ነው። ወይንም እንደው በሌላ አነጋገር ከድንግል ማርያም የነሳው ስጋ ወሰደ፣ ለእኛ በላል። ከዚያ በኋላ ከድንግል ማርያም በነሳው ስጋ እንዳነ፣ ከሔዋን በነሳው ስጋ እንዳነ፣ ኃጢአት ተዋህዶታል። ከሴቶች ተለይታ ንጽሕት በሆነችዋ በድንግል ማርያም ስጋ ከዳነ ነገረ ድህነት ከድንግል ማርያም ትከሻ አይወርድም። ወይም ደግሞ ነገረ ድህነት በተገላቢጡ ስንመለከት በራሷ ድንግል ማርያም ሆና እናገኛታለን። እስኪ ወደዚያ ደግሞ ስናመጣ ሌላውን እናገራለን። ሊቃውንተ ቤተክርስቲያን አባቶቻችን ቃለ ሕይወት ያሰማለን። በእውነት ነገረ ድህነት የቤተክርስቲያናችን መሰረት ስለሆነ በነገረ ድህነት ደግሞ ትልቁን ድርሻ ይዛ የምትገኘው ከፍጡራን መካከል አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን መሆኗን በጣም በሚመጥን ለቤተ ክርስቲያን በሆነ ቋንቋ አባቶቻችን ገልጣችሁልናል። ቃለ ሕይወት ያሰማልን። ሶስተኛው ጥያቄያችን በእመቤታችን በቅድስት ድንግል ማርያም አማላጅነት ዙሪያ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን የእመቤታችን የቅድስት ድንግል ማርያምን አማላጅነት በስፋት ትናገራለች፣ ታስተምራለች። ምእመናንም ይህንን አምነው ይማጸኑባታል፣ ይጠቀማሉ፣ እየተጠቀሙም ነው። የእመቤታችን የቅድስት ድንግል ማርያምን አማላጅነቷን ነገር ቤተክርስቲያናችን ስታስተምር መሰረቷ ምንድን ነው? እመቤታችን ቅድስት ድንግል ማርያም ታማልዳለች ስትል መሰረት ያደረገችው መጽሐፍ ቅዱሳዊ ክፍል አለ? እስቲ መምህር። በጣም ጥሩ ነው። ይሄ
ተለይቶ ለመቤታችን የሚሰጥ አይደለም። ተክላላውን አማላጅነት የቤተክርስቲያን ትምህርት ነው። አንዱ የትምህርት ክፍል አማላጅነት ነው። በብሉይ ኪዳንም በአዲስ ኪዳንም ምልጃ በሰፊው ተጽፎ እናገኛለን። ስለዚህ ስለመቤታችን አማላጅነት የምናስተምረው ትምህርት ከዚህ የመጽሐፍ ቅዱስ አስተምሮ የተለየ ሊሆን አይችልም። ምክንያቱም ነቢይ እግዚአብሔር ሙሴ ለእስራኤል እንደማለደ በመጽሐፍ ቅዱስ በግልጽ ተቀምጧል። እምትትስዮሙ ለህሉ ህዝብ ከጠስየን ሊተ መጽሐፈ ሕይወት ከዘ ጸሐፍ ቀኝ እኔን ላጥፋቸው አንተን በከበረ ወገን ላይ ልሹም ሲባል እኔን ከምታጠፋቸው እኔን ከባለሟልነት ደምስስ ምልጃ ይሄ ይሄ መጽሐፍ ቅዱስ ላይ የተመዘገበ ነው። በኦሪት ዘጸአት ምዕራፍ 33 ላይ ተጽፎ የምናገኘው ነው። ከዚህ በተጨማሪ አብርሃም በእግዚአብሔር ፊት ቆመ በኦሪት ዘፍጥረት ምዕራፍ 18 ተጽፎ የምናገኘው። በእግዚአብሔር ፊት ቆመ ማለት ምልጃ ነው። ባለሟልነት ባሪያ ባለሟልነትን ካገኘ አንድ ነገር እንድናገር ይፈቀድልኝ እያለ 50 ጻድቃን እየዘረዘረ በቁጥር 40 30 20 እያለ ሲወርድ እናያለን። ይህ አማላጅነት የትም ላይ የተጻፈ አይደለም፣ መጽሐፍ ቅዱስ ላይ የተመዘገበ ነው። አብርሃም ይሄን በማድረጉ ይሄ ምልጃ አያስፈልግም አይደለም የተባለው ምልጃውን እግዚአብሔር ተቀብሎታል። በል ተናገር ሲል እየተናገረ ሲሄድ እናያለን። በኦሪት ዘፍጥረት ምዕራፍ የምናየው ይሄው በንጉሱ አቢሜሌክና በአብርሃም በኩል የተደረገው። እሱ ነቢይ ነውና ይጸልይልህ፣ ምልጃ ይሄ ነው ሌላ አይደለም፣ ይጸልይልህ ትድናለህ ተብሏል። አቢሜሌክ ከእግዚአብሔር ጋር ቃል በቃል ተነጋግሯል። ፈጣሪ አድነኝ ማለት ይችል ነበር፣ ሂድ ይጸልይልህ። ይህን ያስተማረው እግዚአብሔር ነው፣ መሪው እሱ ነው፣ ባለቤቱ ማለት ነው። ስለዚህ ምልጃ ቅድም በነገረ ድነት ውስጥ እግዚአብሔር ለሰዎች ሱታፌ ሰጥቷል ከተባለው አንዱ ነው፣ ተሳትፎ ነው። ይሄ የቅዱሳን አባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክትም ጭምር እግዚአብሔር የሰጠው በነገረ ድነት ውስጥ ያለ ሱታፌ ነው። ስለዚህ ይሄ መጽሐፍ ቅዱስ ላይ ከተመዘገበ የድንግል ማርያምን ድንግል ማርያም ደግሞ ከእነዚህ ሁሉ የምትበልጥ የአምላክ እናት ናት ካል የሌሎችን ምልጃ ተቀብለን የእሷ አይ የእሷ የለም ልንል እና የት መጽሐፍ ቅዱስ ላይ ያለ ልንል አንችል። ምልጃ ጠቅላላው ለቤተ ክርስቲያኗ የተሰጠ በነገረ ድነት ውስጥ ሰዎች የሚሳተፉበት የእግዚአብሔር ሰዎች የሚሳተፉበት ስለሆነ ለመቤታችን ብቻ እንዲሁ ተለይቶ የተጻፈ ልንለው አንችል። ጠቅላላ ለሰው የተሰጠ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 17 ጀምሮ ይህን አስተምሮ እናገኛለን። ወውሃበን ቃለ ስምረቱ ወውሃበን መልእክተ ሳይሉ ወንህነሰን ተነብል በአምሳለ ክርስቶስ። የቸርነቱን መልእክት ለእኛ ሰጠን፣ ይቅርታውንም አደረገልን። ስለዚህ በክርስቶስ አምሳል እኛ እንማልዳለን ብሏል። ይሄ ምልጃ ለቤተ ክርስቲያን በሐዋርያት በኩል የተሰጠ የእግዚአብሔር ሰዎች በነገረ ድነት ውስጥ የሚያደርጉት ተሳትፎ ስለሆነ በዚህ መልኩ የእመቤታችን ማማለጅነት ከዚሁ የሚገባ ነው። የእሷ ደግሞ ከእነዚህ ሁሉ ትበልጣለች፣ ከኪሩቤልም ትበልጣለች፣ ከሱራፌልም ትበልጣለች ካል የእሷ ምልጃዋ ከእነዚህ ሁሉ በላይ ነው። እነዚህ ያማልዳሉ ብለን ካመን እመቤታችን ለእመቤታችን አልተጻፍም ልንል አንችል። አሁን እኮ ቅዱሳን ሐዋርያት ሲላኩ እናንተን የተቀበለ እኔን ተቀበለ ተብለዋል። በጊዜው ለነበሩት እሺ፣ በአካል ነበሩ። እኛ ሐዋርያትን የምንቀበልበት የአካል አይደለም፣ አማላጅነታቸውን፣ ትምህርታቸውን፣ ስራቸውን ነው የምንቀበለው። እመቤታችንም ዮሐንስ በጊዜው ከእግረ መስቀሉ ተቀብሎ ወደ ቤቱ ይዟት ገባ፣ የአካል ነው እንበል። እኛ አሁን እመቤታችንን በአካል አናገኛትም። በዚህ በስራዋ በአማላጅነቷ በእናትነቷ ነው የምንቀበላት። በእምነት ቤታችን ልባችን ነው የምንቀበላትም ደግሞ በእምነት እጆቻችን ነው እና ስለ እመቤታችን አማላጅነት ሌሎች መጻሕፍት ስለ አማላጅነት ያስተማሩት ለእሷም አብሮ የሚሰራ ነው። ምክንያቱም አማላጅነት ከተሰጣቸው ሰዎች በላይ ስለሆነች ነው። ይህን አማላጅነቷን የማንቀበል ከሆነ የክርስትና ትምህርት የሆነውን አልተቀበልንም ማለት ነው። የሚቀርብን ነገር አለ። ምልጃን አልቀበልም የሚል አካል ክርስቲያን ሊሆን አይችልም በምንም መልኩ እና የእመቤታችን አማላጅነት በዚህ በምልጃ ትምህርት ውስጥ ምልጃ
ከሚለው ጋር አብሮ የሚካተት ነው ማለት ፈልጋለሁ። ሊቃውንቱ ይጀምሩበት ጥሩ ነው። እሺ፣ የእመቤታችን አማላጅነት አይደለም መምህር፣ እስቲ በአማላጅነት ፍሬ ጀምሩ። እንግዲህ ጌታችን ሲያስተምር እዚያ ማቴዎስ ወንጌል ላይ እንደተመዘገበው ብዙ ድውያን ያመጡለትና ይፈውሳል። አንድ ጊዜ አንድ ባልጋ የተኛ ህሙም አምጥተው ተሸክሞ አምጥተው በጣም የደከመ በእነሱ ተስፋ የቆረጡበት ማለት ነውና ሰውየውን አዳነው፣ ፈወሰው። ፈውሶ ብቻ ሳይተው ኃጢአት ተሰረየልህ አለውና በዚያ ተቆላጩ። አይሁን እንዴ ማን ነው ኃጢአት የሚያሰረይ ማን ነው ብለው ጥያቄ ሲያነሱ መኖ የአቢ አላቸው። ማንኛው ይበልጣል? አሁን ይህንን ባልጋ የመጣውን ሰው ተነስተ በእግሩ ቁሞ እንዲሄድ ከማድረግና ኃጢአት የተሰረየልህ ከማንኛው ይበልጣል አለ። አሁን የእመቤታችን ምልጃ የማይቀበሉ አካላት የሚያነሱት ጥያቄ የጽንሰ ሐሳብን ያለመረዳት ጉዳይ ነው። የክርስትና ጽንሰ ሐሳብ ወላዲተ አምላክ ከመሆንና ማማለድ እኮ በጣም ትንሽ ስራ ነው፣ ትልቅ ስራ አይደለም። ጥንቱንም ያው በአንድ ሰው ስህተት ብዙ ሰው ይስታል። ሉተር ሲጀምረው እንደ ቀላል ጀምሮት ብዙ ሰው ተከተለው፣ ብዙ የዋሃን ብዙ ደጋጎች ተከተለው ነጎዱ እንጂ ጥንቱን ማማላጅነት የፍጡራን ስራ ነው እንጂ ፈጣሪ ስራም አይደለም። በስተት ሉተር ወደ ይህን ምልጃን ወደ ክርስቶስ ወደ ላይ አውጥቶ ከዛ በኋላ ፍጡራን ደግሞ ከምልጃ በታች አደረጋቸውና አቀያየረው፣ የፈጣሪን ተግባር ለፍጡር ሰጠ። ሲጀመርም ይሄ ማማለድ የሚባለው የፍጡር ስራ ነው እና ዝቅተኛ ስራም ነው። በነገራችን ላይ መቼስ መማለድ እባክህ ነው እኮ፣ እባክህ አድርግልኝ ማለት እኮ የዝቅተኛ ምልክት ነው። እመቤታችንም ከእግዚአብሔር በታች ስለሆነች ወደ እግዚአብሔር ትማልዳለች ማለት ከእግዚአብሔር በታች መሆኗን የሚገልጽ ነው እንጂ በጣም ከወላዲተ አምላክነቷ ጋር የሚነጻጸርም አይደለም። እኛም እሷን ያወቅናት አማላጅነት ዳረጎት ነው፣ ተጨማሪ ነው። አምላክን ወልዳ መድኃኒታችን ወልዳ ከሰጠችን በኋላ ነው ይሄኛው ተጨማሪ ነው። ይህን ተጨማሪውን ቀላሉን ነገር መከራከር የሚያመጣው ምንድን ነው? ወላዲተ አምላክነቷን ካለማወቅና ካለመረዳት የሚመነጭ ነው እንጂ ይሄ በጣም ትንሽ ስራ ነው ለማንኛውም ቅዱስ። ሌላኛው ደግሞ ያው መጻሕፍትን ክርስትናን በመጽሐፍ ቅዱስ ብቻ የሚገድቡ አካላት ናቸው። አሁን ይህንን እመቤታችን ምልጃ አልተጻፈም፣ አንቀጽ በአንቀጽ አሳዩን፣ እዚህ ላይ እስኪ ማርያም ተመለለ የሚል ጽሑፍ አሳዩን የሚል ሁሉ ይገጥሙናል። እንግዲህ መጽሐፍ ቅዱስ ላይ እያንዳንዱ ነገር አረፍተ ነገር በአረፍተ ነገር ሊጽፍ አይችልም። እንዲህ አይሆንም። ወይም መጽሐፍ ቅዱስ የሌለ ነገር አናምንም ከተባለ የእኛን ህልውና ሁሉ እንግዲህ ኃይለ ማርያም እንትና እያለ መጽሐፍ ቅዱስ እያንዳንዱን መግለጽ አይጠበቅበትም። ወይም ደግሞ መጽሐፍ ቅዱስ የሌለ ሁሉ እንደሌለ ነው የሚቆጠረው ከተባለ እሱ ሌላ ችግር ነው የሚያመጣው። እና የክርስትናን መስመርም አልተረዱትም። መጽሐፍ ቅዱስ ስር ነው ነው ስር ነው፣ ምንጊዜም ስር ነው። እኛ መጽሐፍ ቅዱስ የምንለው መጽሐፍ ቅዱስ ይሄንን ስሩን ብቻ አይደለም፣ አስራው መጻሕፍት ነው የሚባሉት እንጂ ቅዱሳት መጻሕፍት ሰማንያ አሐዱ ብቻ አይደሉም። ሰማንያ አሐዱ ማለት አስራው ናቸው፣ ግን እንዳለ ቅርንጫፍ አበባ ፍሬ አለ። እነዚህ እንግዲህ በእመቤታችን ተአምራት በነ ቅዱስ ያሬድ በነ አባ ጊዮርጊስ በሊቃውንቱ በነ ዮሐንስ አፈወርቅ የተገለጹ ደግሞ እነዚህ አሉ። ጽጌያት መዓዛ የሚገኝባቸው እንደውም አንዳንድ እጽዋት ብቻ ነው እኮ ከትንሽ ስሩ የሚበላ እንደ ድንቻ እንደ ካሮት ያለው እንጂ የሚበዙት እጽዋት የሚበላው ፍሬያቸው ነው። አንዳንዶቹ ቅጠላቸው፣ አንዳንዶቹ አበባቸው የሚበላ አለ፣ መዓዛ የሚያስገኙ አሉ። እና መጽሐፍ ቅዱስ ሁሉንም ያካተተ መጽሐፍ ነው። ስሩ የሚበላበት አጋጣሚ ቀጥታ የሚወሰድ ቃል አለው። እንደ ሸንኮራ አገዳ ደግሞ ከፍ ብሎ የሚበላለው ቅጠሉ የሚበላ ፍሬው አበባው እንዲህ ያለ መንገድ ያለው ነው መጽሐፍ ቅዱስን። እና የመጽሐፍ ቅዱስን ሂደት ካለማወቅ የመጣ ነው። እና የእመቤታችን ታምራት የሚነገሩ መጻሕፍት ከመጽሐፍ ቅዱስ ስርነት ላይ የተገኙ የመጽሐፍ ቅዱስ ግንድና ቅርንጫፎች ናቸው። ሰአሊ ለነ ማርያም ተእግዚአርያ ጌታ የመረጠሽ እነ ቅዱስ ያሬድ በመንፈስ ቅዱስ ተገልጾላቸው ነው። እና አባ ጊዮርጊስ መሐርኒ፣ እንደውም አባ ጊዮርጊስ መሐርኒ ድንግል ወተሳለኒ በበዕለቱ ነው። በየዕለቱ ይቅር በይኝ መሐረኝ እናቴ ሆይ እስመ እመ አምላክ አንቲ ነው። ስለዚህ ከመጽሐፍ ቅዱስ ሐረግ በሐረግ አሳዩን የሚሉ ሰዎች የክርስትና ጽንሰ ሐሳቡ ያልገባቸው ሲጀመር ክርስትና እንኳን አይደለም ሌላው ነገር ይቅርና እኮ ክርስቶስ ያደረገው ቢጻፍ ኑሮ ነው ያለው ዮሐንስ ወንጌላዊ። ዓለም ራሱ እኮ አይሸክመው። እምያግመሮ ዓለም ጥቅለ መጻሕፍቲሁ፣ መጽሐፉን ዓለም ስለማይችለው የተጻፈው ጥቂቱ ነው። ክርስቶስ ካደረገው እንኳን ሐዲስ ኪዳን ላይ ክርስቶስ ካደረገው ጥቂቱ ነው የተጻፈው። እንኳንስ የእናቱ የእመቤታችን ከዚያ በኋላ የተነሱ የሰማዕታት የቅዱሳን አልተጻፈም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ ስለሌለ ግን በዘመነ ሰማዕታት የነበረው ገድለ ሰማዕታት የቅዱሳኑ ገድል አይቀርም። ያ ካልሆነ መጽሐፍ ቅዱስ በቃል ብቻ ሰማይ ላይ የቀረ ዳምኖ ሳያዘንም የሚበተን የሰኔ ግንቦት ደመና ነው የሚሆነው መጽሐፍ ቅዱስ። መጽሐፍ ቅዱስ መዝነው የሚታወቀው በቅዱሳን ገድል በእመቤታችን አማላጅነት ነው።
በቃ ኪዳነ ተካየርኩ ምስለ ህሩያን አለ። ይሄ መጽሐፍ ቅዱስ ነው፣ ከላይ ነው፣ ደመና ነው ይሄ። ኪዳነ ተካየርኩ ምስለ ህሩያን ከህሩያን ሁሉ በላይ ህሪት እመቤታችን ናት። ሰአሊ ለነ ማርያም እንተ እግዚአብሔርያ ጌታ የመረጠሽ ጌታ የመረጣት ይሁን እመቤቴ ሆይ ለምኝልን አሏት ቅዱስ ያሬድ። እንግዲህ ያ ጌታ የገባው ቃል ኪዳን መፈጸሙ በዚህ ነው የሚታወቀው። አለዛ ያንን ብቻ ይዘን ምንቀር ከሆነ መጽሐፍ ቅዱስ የተነገረ ያልተፈጸመ ይሆናል። መጽሐፍ ቅዱስ እቅድ ነው፣ እንደ እቅድ ነው የሚወሰደው። እቅድ ወደፊት ለሚሰራው ነገር መንገድ መሪ ነው። መጽሐፍ ቅዱስም እንዲህ ነው፣ ለምልጃውም ለጸሎቱም ለትሩፋቱም መንገድ መሪ ነው። ያን ተከትለው የፈጸሙ ቅዱሳን ደግሞ ታሪካቸው ሲጻፍ ያ ክንውን ፍጻሜ ወይም እንደ ሪፖርት ሊወሰድ ይችላል። ስለዚህ የእመቤታችንም የተአምራቷን መጽሐፍ ነገረ ማርያሙን ጭምር ስለማይቀበሉ ከዚያ ተነስተው ነው ሀረግ በሀረግ ካላየን ካልሰማን የሚል ሀሳብ ያላቸውና ማማለድ ለአምላክ እናት በጣም ትንሽ ነገር ነው። ምክንያቱም ከእሷ በታች በክብር ከእሷ ዝቅ ያሉ ካማለዱ እሷ ክብሯ ከፍጡራን ሁሉ በላይ ይእቲ ተአብዕም ኪሩቤል ትፈድፍድም ሱራፌል ከኪሩቤል ከሱራፌል ሁሉ እንደውም እኮ አባ ኤፍሬም ቅዱስ ኤፍሬም ሲገልጽ ለኪደሉ ዘምኩሎ ቅዱሳን ሰአሊ ለነ ኦምሊ ተጸጋ ጸጋ የመላብሽ መቤቴ ሆይ ከቅዱሳን ሁሉ በላይ ታማልጅን ዘንድ ላንቺ ይገባል ይልና ከዛ በኋላ ምን ነው መላእክት አሉ፣ ሱራፌል ኪሩቤል አሉ፣ አጠንተ መንበሩ ኪሩቤል ሱራፌል አሉ የሚል ሀሳብ እንዳይነሳ ይእቲ ተአብዕም ኪሩቤል ትፈድፍድም ሱራፌል ከኪሩቤልም ከሱራፌልም ከሊቃነ ጳጳሳትም ከሐዋርያትም ከነቢያትም በላይ ናት እሷ። ስለዚህ እነሱ የሚያማልዱ ከሆነ ማማለድ ለእሷ በጣም ትንሽ ነገር ነው። በዋናነት ያው እመቤታችን አታማልድም ቅዱሳን አይማልዱ የሚሉ አካላትም ለማማለድ ሙከራ ያደርጋሉ። የሚገርመው ይሄ ነው። ለራስ ሲቆርሱ አያሳንሱ ነው። እነሱ ገና ተጋድሎውን ያልጀመሩት ከሃይማኖት ይሉ ሃይማኖት ሳይኖራቸው፣ ከምግባር ይሉ ምግባር ሳይኖራቸው በአንድ ሰው ምክንያት ስተው ገብተው እነሱ እናማልዳለን እያሉ ሙከራ እያደረጉ የአምላክ እናት አታማልድም ሐዋርያቱ ቅዱሳኑ ያማልዱ ማለት አቅምን ካለማወቅ የመጣ ነው እንጂ ማማለድ ለአምላክ እናት ያንስባታል ካልሆነ በስተቀር የሚበዛባት ነገርም አይደለም። ቃሪዎት ያሰማለን ደስ የሚያሰኝ ነው። መምህር ማዕበል ድንግል ማርያምን አማላጅ አይደለችም ብለው የሚያምኑ ክፍሎች አሉ ክርስቲያኖች ይባላሉ። አሁን ምንድን ነው ክርስቲያን ድንግል ማርያም የሚለውን ከፋፍለን ስናየው መጀመሪያ የድንግል ማርያም ክርስቶስ በክርስቶስ ነው አይደል ክርስቲያን የምንባለው እኛ። ክርስቶስ የተባለው ደግሞ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ስለዚህ አባቶቻችን ባይቲ ሀሊፈኪ ድጓ ተምህረኪ ይላሉ። ቀድ ሚቄ ሲጠቅሱ የሚኳሸውን ሰው በየት አልፈሽ ነው ድጓውን የተማርሽው እንደማለት ነው። ፊደል ሳታውቂ እንደማለት አይነት ነው። ክርስቶስ ከድንግል ማርያም መወለዱን ሳያምኑ በየት አልፎ ነው ክርስቲያን የሚባሉ? ስለዚህ የድንግል ማርያምን አማላጅነት የግድ መቀበል አለባቸው። እናትነታቸውን እገሌ እገሌ ይቀበሉ የሚለውን እንተው። እኛ ራሳችን ለመጀመሪያ ወላዲተ አምላክነቷን ተቀብለን ከዚያ በኋላ አማላጅነቷን እንቀበላለን። ከዛ በኋላ ነው ክርስቲያን የምንባለው ማለት ነው። ምክንያቱም አሁን እመቤታችን ወላዲተ አምላክ ናት። እሱ አምላክ ወሰብ ተብሏል አይደል? አምላክ የተባለ በአምላክነቱ በየትነቱ ነው። ወሰብ የሚለው ደግሞ የተጨመረለት ከድንግል ማርያም በነሳው ስጋ ነው በተዋህዶ ማለት ነው። ስለዚህ አምላክ ወሰብ ተብሏል እሱ ማለት ነው። አምላክ ወሰብ ደግሞ እሱ ራሱ ክርስቶስ ተብሏል። እሱ ክርስቶስ ከተባለ እኛም ክርስቲያን መባል አለብን አይደለም? እኔ እናንተ ወይንም ደግሞ ሌላው ምእመናኑ ተከታዩ ቀርቶ ማለት ነው። ራሱ ክርስቶስ እኮ ይህንን አላለፈውም። ከድንግል ማርያም በነሳው ስጋ እኮ ክርስቶስ ተብሏል። ከዚያ በኋላ እኛ ደግሞ ሲበዛ ክርስቲያን ምንባል ከእሱ ወስደን ነው። እና እንዲህ ክርስቶስ የሚለው ስም እኮ ማለት ነው ስመ ስጋዊ ነው ተብሏል። ስመ ስጋዊ ማለት ደግሞ ከድንግል ማርያም የተገኘ ማለት ከድንግል ማርያም በነሳው ስጋ ይወጣለት ስም ነው ብለናል። እሱ ክርስቶስ ተብሏል፣ እኛ ክርስቲያን ተብለናል። ወደ አማላጅነት ስንሄድ ስንቀጥል ማለት ነው የድንግል ማርያምን አማላጅነት ካልተቀበለ ሰው ክርስቲያን አይባልም ወይ ነው። ስሙ ሊኖረው ይችላል። አሁን ዛሬም ራሱ ክርስቲያን ነው የሚል ብዙ ሰው ይኖራል። ግን ክርስቲያንና ክርስቲያን ይለያያል። ትክክለኛ የኦርቶዶክስ ተዋህዶ እምነት ተከታይ ከሆነ እሱን አምላክ፣ እሷን ወላዲተ አምላክ፣ እሱን የባህሪ አምላክ፣ እሷን ደግሞ አማላጅ ብሎ የግድ ማመን አለበት። የግድ ደግሞ ስንል
ማን ነው የሚያስገድደው? ስለዚህ ደግሞ ራሱ መጻፍ ነው የሚያስገድደው፣ ሃይማኖቱ ነው የሚያስገድደው። ለድንግል አሁን እግዚአብሔር እኮ ማለት ነው እናቴ ብሏታል አይደል? እኛ ደግሞ አማላጃችን እንላታለን። እናቴ እንዳንላት ሁላችን አልተወለድንም ከሱ፣ አምላክ ብቻ ነው ከሱ የተወለደው ማለት ነው። የጸጋ እናታችን ናት በርግጥ፣ እሱ አለ። ደግሞ እኛ ደግሞ ባሮች እንደመሆናችን ደግሞ አማላጃችን እንላታለን ድንግል ማርያምን ማለት ነው። እንግዲህ እግዚአብሔር እኮ በነቢያት ስንሰማው እኮ እኔ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እያለ በየተራራው ይናገር የነበረ በራእይ ያናገራቸው የነበረ ለነቢያት ምን ለማለት ፈልጎ ነው? አብርሃም ይስሐቅ ያዕቆብ የተባሉት ጻድቃን ቅዱሳን ናቸው። እነሱን የእነሱ አምላክ ነኝና በእነሱ በኩል አድርጋችሁኑ ነው ቃል ኪዳኑን የሰጠሁትና ሁሉንም ነገር የጀመርሁት በነ አብርሃም በነ ይስሐቅ በነ ያዕቆብ ነው ብሎ ለብሉይ ኪዳን ለነበሩት ነገራቸው። ለእኛ ደግሞ መንግስት ማን ነው? ገነትን የከፈትኩላችሁ በመጨረሻ መንግስተ ሰማያት የማገባችሁ በድንግል ማርያም በኩል ነው ብሎናል። ትላንትና አብርሃም ነበረ። አብርሃም ለነቢያት አባታቸው ነው። አብርሃም በወሬት ላሉት አባታችን ነው፣ አባታቸው ነው፣ አማላጃቸው ነው። ምክንያቱም የአብርሃም ይስሐቅ ያዕቆብ አምላክ እኔ ነኝ ሲል የእነሱን አማላጅነት እቀበላለሁ ማለት ነው። በሐዲስ ኪዳን ደግሞ ስንመጣ ከአብርሃም በላይ ከይስሐቅም በላይ አብርሃምና ይስሐቅ ሊተካከሏት የማይችሉት ድንግል ማርያም አለች። እሷን መርህ ለመንግስተ ሰማያት የመንግስተ ሰማያት በር ያደረገልን እሷን ነው። በርነቷ ደግሞ በማማለድ ሌላ ምንም ነገር የለም። ደግሞ እኮ በደንብ አድርገን ስናየው አማላጅነት ቅድም ሊቃውንት እንዳሉት ቀላል ስራ ነው። ከአማላጅነት እኮ ንግስና እኮ ተሰጠዋል አባቶቻችን ሐዋርያት በምድር ያሰራቸውት በሰማይ እንደታሰረ ይሆናል ተብሎ ማለት ነው። ከማሰርና ከማማለድ መንግስተ ሰማያት ከማውጣትና መንግስተ ሰማያት ማልዶ ከማግባት የትኛው ነው የሚቀር? እንዴ አይደለም፣ ማልዶ ማስገባት ቀርቶ እኮ ማስወጣት ይችላሉ። ድንግል ማርያምን አማላጅነት እኮ የምንቀበለው እኮ ለዛ ነው። ታዲያ እናቱን እየሰደብ ነው ወይንም ደግሞ እናቱን ወላዲተ አምላክ አይደለችም አማላጅ አይደለችም እያለ ማለት ነው። እንዴት አድርገን ነው ከእግዚአብሔር ፊት የምንቆመው? አስቸጋሪ ነገር እኮ ነው። በእውነት የሚገርምና የሚደንቅ ነገር ነው። ስለዚህ አንድ ሰው ክርስቲያን ለመባል በድንግል ማርያም አማላጅነት ማመን አለበት። እምነት ሲባል ግን ያው ቅድም እንደተናገሩት ማለት ነው፣ ዝም ብሎ በስሙን የክርስቲያን ነኝ ግን በድንግል ማርያም አማላጅነት አላምን ቢል በአፉ ሊለፈልፍ ይችላል። በመጨረሻው ዘመን ግን እምነቱን የሚገልጠው ማለት ነው በዛ ነው። ምክንያቱም አሁን አይሁድ ክርስቶስን ሰቅለው ገለው ገርፈው ጸፍተው ገለውታል አይደል? በምድር ሳሉ አላመኑ፣ በሰማይስ የግድ ያምናሉ። እፎ ከሆነ ወልደ ጓለም አቤት አቤት፣ እኛ የዮሴፍ ልጅ ነው ሩቅ ቢሲ ነው ብለን የሰቀል ነው እንዴት የባህሪ አምላክ ሆኖ በፊታችን ተገለጠ ብለው የተወጋ ጎኑን አይቶ የግድ ያምናሉ። የድንግል ማርያምንም አማላጅነትና እናትነት በመጨረሻው ዘመን ነው የምናየው። በቀኙ ቁማ ነቢያትን ስትመራ፣ ሐዋርያትን ስትመራ፣ በአማላጅነቷ ስሟን የጠሩትን ወደ መንግስተ ሰማያት እየመራ ስትገባ፣ ያን ጊዜ ምን ይላሉ? ለካኛ ይህ ምንድን ነው? ለእኔ ለመግለጥ ስለማልወደው ነው ቃሉን እንጂ ማለት ነው። እኛ የዮሳና የያዕቆብ እናት ያደረግናት ለካይቸው ወላዲተ አምላክ ኖራለች ወይ? እኛ ሳይገባል የፍጡራን እናት አድርገናት ነበረ፣ ነገር የአምላክ እናት ናት ብለው ያምናሉ፣ ከአማላጅም በላይ ማለት ነው። እና አንድ ክርስቲያን ክርስቲያን ለመባል የግድ በድንግል ማርያም አማላጅነት ማመን አለበት። ቤተ ክርስቲያናችን የምታስተምረው በነገራችን ላይ ይህ እገሌ ምን አይመን ሌላ ጉዳይ ሆኖ የድንግል ማርያምን አማላጅነት ሳይቀበል ማንም ሰው ገብቶ ስጋው ደሙን አይቀበልም። ማንም ሰው ቁሞ አያስቀድስም። ማንም ሰው እንዲህ ለስልሳ ሰገድ ቤተ መቅደስ ገብቶ የድንግል ማርያምን ስዕል አልፎ እንደ ፎቶግራፍ ማለት ነው የት ላይ ሄዶ ሊሰግድ ነው? ከድንግል ማርያም ስዕል አድኖ ነው መስገድ የሚጀምረው። እና የግድ ክርስቲያን ለመባል በድንግል ማርያም አማላጅነት ማመን አለን። እዚህ ምልጃ ላይ አሁን በደንብ መታየት ያለበት አሁን አንዳንድ ሰዎች ምልጃን የሚቃወሙ ሰዎች ይህን የክርስቶስን የማዳን ስራ የዘነጋን ይመስላቸዋል። ብዙ ጊዜ እነሱ ደጋግሞ ኢየሱስን ከማለታቸው የተነሳ የክርስቶስን የማዳን ስራ ዘንግተን ሳናውቀው ቀርተን ወይም ሳንማረውቀት ወይም ሳንፈልግ ቀርተን በቃ የመዳን ዋና በር ምልጃ ብቻ ነው እምንል ይመስላቸዋል። የኦርቶዶክስ አስተምሮ ግን እሱ አይደለም። ሲጀመር ቅድም የእንታ መጋቢ ሐዲስ እንደጠቀሱት ወሀበነ መልክ ተሳህሉ እኮ ክርስቶስ ሙቶ ተሰቅሎ ዓለም ስላዳነ ነው ምልጃ ራሱ የተገኘው። ምልጃ የጉድለት መሙሊያ ነው፣ ያ የማስታረቅ ተግባር ነው። የማስታረቅ ተግባር ሲባል ግን ዓለም በክርስቶስ የተደረገለትን የሚቃወምና ያንን የሚተካከል አይደለም።
እንኳን የሌላው የመቤታችንም አማላጅነት ቢሆን አምላካችን ከጽንስ እስከ እርገት ያደረገውን የማዳን ስራ የሚተካከል አይደለም። ያ ሌላ ጉዳይ ነው። ነገር ግን አምኖ ተጠምቆ የሚበድል አለ። ስጋው ደሙን ተቀብሎ የሚበድል ተበድሎ ስጋው በድሎ ስጋው ደሙን የሚቀበል አምኖ የሚክድ እንዲህ ያለ ህጸጽ ያለበትን የዚያ መሙልያ ነው። እኛ አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች ቅዱሳን አይማልዱም ምክንያቱም ምልጃ ያስፈልግም ሲሉ በምልጃ ስንከራከራቸው ምልጃ ያስፈልግም እንዴት ስንላቸው አይ ክርስቶስ በቃ ዓለምን አድኗል አለቀ በቃ ይሄ ጾሙንም ትሩፋቱም ለመተው ሲፈልጉ ክርስቶስ ዓለምን አድኗል በቃ ይሉና ክርስቶስ ግን ዛሬ ይማልዳል አለ። ዓለምን ካዳነው ለምን እንደሚማልደው ሲጀመር አድኖት አዳነው ካዳነው ለምን ይማልዳል? ለነሱ ሲሆን ይሰራል ለኛ ሲሆን ነው የማይሰራው። እና ይሄ ክርስቶስን የማዳን ስራ አምኖ የመግባር ጉድለት ላለበት የቅዱሳን አማላጅነት በስማቸው ማብላት ማጠጣት በስማቸው መዘከር በስማቸው በጎ ማድረግ ስማቸው መጥራት ለስላቸው መስገድ ስማቸው ጥርቶ ማመስገድ እነዚህ ሁሉ በሙሉ አሁን አምኖ የመግባር ጸጽ ጉድለት ላለበት በዋናነት ይሄ ነው። እንደውም እኮ ዮሐንስ በመልእክቱ ላይ ለሞት የሚያበቃ በደል አለ ለሞት የማያበቃ በደል አለ ለሞት የሚያበቃ በደል ለሰራው ሰው አይጸልዩለት። ለዛ ነው ቤተክርስቲያናችን ለካህዲያን ጸሎተ ፍታት እንኳን አታደርግም። ካህዲያን ናቸው አምነው ግን ልዩ ልዩ የምግባር ጸጽ ያለባቸው ትጸልያለህ። ይሄ ለሞት የማያበቃ በደል ቢያንስ እምነት ኑሮት የምግባር ጸጽ ያለበት ማለት ነው። ስለዚህ ምልጃም የሚሆነው ምልጃ አጠቃላይ የዓለም ድህነት ያ ክርስቶስ የከፈለውን ዋጋ ሚተካ ሳይሆን አምነው ከዚያ በኋላ የምግባር ጸጽ ያለባቸው ከአባቱ ለጠፋው ልጅ ነው። ከአባቱ ጋር ያለው ልጅ ከአባቱ ጋር አለ። ከአባቱ ለጠፋ ልጅ የሚደረግ እንደገና ደግሞ እኛ ደካሞች ስለሆን በየጊዜው ኃጢአት ስለምንሰራ ከኛ ጸሎት የጻድቅ ሰው ጸሎት ቅርብ ስለሆነ በተለይ ደግሞ የአምላክና ጸሎት እንግዲያ ለምንድን ነው እና ኤልያስ አሁን ከኤልያስ የበለጠ ለእግዚአብሔር ቅርብ ምን አለ? ግን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብሎ ጸለየ። አምላክ የሚለው አይቻልም። እሱ በሰረገላ ላይ ያደረገ ሰው ነው። አብርሃም ይስሐቅ ያዕቆብ ሲጠሩ እግዚአብሔር ይራራል ስማቸው ስለሚያራራ። በዳዊት በሰሎሞን ዘመን ተቆጥቶ ሲያበቃ ግን ስለ ባሪያዬ ስለ ዳዊት ብዬ እቺን ከተማ ላጠፋት ማለት። ስለዚህ እግዚአብሔር ስማቸው ሲጠራ የበለጠ ከኛ ይልቅ የሚያራሩ ሰዎች አሉ። የሰሩት ትሩፋት ምግባራቸው በተለይ ደግሞ ስለ እናት ብለህ ሲባል የእናት እና የልጅ ቅርበት ከምንም በላይ ስለሆነና የእነሱ ጸሎት ጸሎቱ ለጻድቅ ማፍ እስከ እዝን ነው። የጻድቅ ሰው ጸሎት ካፍ እስከ ጆሮ ካፍ የወጣ ከጆሮ የሚገባውን ፍጥነት ያህል ስለሆነ ኃጢአተኛ ግን በመካከል የኃጢአት ግድግዳ ስላለበት ስንበድልኛ ግድግዳ አለ በመካከል ኢሳያስ እንደነገረን ግድግዳው ስለሚከልለን ግድግዳ የሌለባቸው እነሱ ይንገሩልን ነው። እና ምልጃ የነገረ ድነትን እንደማይሸፍን መረዳት መቻል አለበት ማንኛውም ሰው። በጣም ጥሩ። አባቶቻችን በዚህ ላይ አንድ ብሂል አላቸው። የእናት አማላጅ ፊት አያስመልስ አንገት አያስቀልስ ሲሆን በውድ ያለበለዚያ በግድ የሚባል ነገር አለና በእውነት የእመቤታችን ምልጃ ድርድር የሌለው ነው። ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከመነኮሳያትም የቀረበ ነው። በጣም በጥሩ ሁኔታ በሚገልጽ ነው። ስለዚህ የእመቤታችንን አማላጅነት ሳይቀበሉ ክርስትና የለም። እንግዲህ መርሐ ግብሩን የተከታተላችሁትን ይመስል ነበረ። ነገረ ማርያምን በተመለከተ ነው፣ ይቀጥላል። ለአንዳንድ ሳያውቁ ለሚናገሩ በድንግል ማርያም ላይ ለተነሱ አጽራር በሙሉ በቂ የሆነ መልስ የሚሰጥ መርሐ ግብራችን ነው። እስከ መጨረሻው ክፍል ድረስ አብራችሁን እንድትከታተሉ መልእክታችን ነው። ለዛሬ ለእናንተ ያዘጋጀናቸው መርሐ ግብሮቻችን እነዚህን ይመስሉ ነበረ። እስካሁን ድረስ በተለያየ ሁኔታ ሆናችሁ ስትከታተሉ ለነበራችሁ ሁሉ ምስጋናችን ይድረሳችሁ። እጅግ አድርገን ነው የምናመሰግነው። ውድ ተመልካቾቻችን በቀጣይ ሳምንት እንድንገናኝ አምላካችን እግዚአብሔር ይፍቀድልን። ሳምንቱ የሰላም የፍቅር ያድርግልን። የዛሬ መርሐ ግብራችን በዚህ ጨርሰናል። አስተያየት መልእክት ካላችሁ ሁልጊዜ እንደምንለው በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ፊት ለፊት በሚገኘው 7ኛ ፎቅ የማኅበረ ቅዱሳን ሕንፃ ዘወትር በስራ ሰዓት መጥታችሁ አስተያየታችሁን ልታደርሱን ትችላላችሁ።
እንዲሁም ደግሞ በግርጌ በመተመለከቱት አድራሾቻችን በኢሜል አድራሾቻችን በፌስቡክ ገጾቻችን በስልክ ቁጥሮቻችን ባገኛችሁት አጋጣሚ ሁሉ አስተያየታችሁን እንድታደርሱን መልእክታችን ነው። አስተያየታችሁን አድርሱን። አስተያየታችሁ ይገነባናል፣ ለበለጠ ስራ ያተጋናልና አስተያየታችሁን ከማድረስ እንዳትቆጠቡ። ለዛሬ የነበረን መርሃ ግብራችን ይሄን ይመስል ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም እግዚአብሔር ይለይ።